ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። አሁን በንፋስ የምንጸልይበት ጊዜ ነው። እግዚአብሔር አምላክ በዚህ ምድር ላይ በንፋስ ያልፋል። አሜን። ምክንያቱም እግዚአብሔር በንፋስ ላይ ተቀምጦ የሚመጣ አምላክ ነው። ራሱን በንፋስ ውስጥ ይገልጣል። አሜን። መጽሐፍ ቅዱሳችን እግዚአብሔር ባውሎ ንፋስ ውስጥ ለኢዮብ ተገለጠ። ለዚህ ነው እግዚአብሔር ራሱን ባውሎ ንፋስ ውስጥ ይገልጣል። እግዚአብሔር በተለያየ መልክ ይሰራል። መጽሐፍ ቅዱሳችን የመንፈስ ቅዱስ መገለጥ በምድር ላይ በሚሆንበት ጊዜ ሐዋርያት ሥራ ምዕራፍ 2 ላይ ምን ብሎ ነው የሚናገረው? ስለዚህ አሁን የመጀመሪያው ንፋስ እንጠራለን ወደዚህ ምድር የእግዚአብሔር ንፋስ እንዲመጣ። እግዚአብሔር ንፋሳትን ያዛል ታውቃላችሁ። የመጀመሪያው ንፋሳትን ማዘዝ እንደሚቻል ማወቅ አለብን። አንዳንድ ሰዎች መላእክን ማዘዝ አንችልም ይላሉ። ያው እነኚህ ሰዎች እርግጠኛ ነኝ ንፋሳትን ደግሞ ሲያስቡ ይከብዳቸዋል አይደለ? ንፋሳትን ደግሞ ማዘዝ እንደሚችል ውሃን ማዘዝ፣ የተለያየ ነገር ማዘዝ እንደሚችሉ። ስልጣን ማለት ትርጉሙ ምን ማለት ነው? ስልጣን ተሰጥቷቸዋል። በሰማይና በምድር ስልጣን ሰጥቷቸዋል። ጌታ ኢየሱስ ስልጣን ተሰጥቶኛል ካለ በኋላ አባቱ የሰጠኸኝ ምን አልኳቸው? ሰጠኋቸው። ያ ስልጣን ወደ እናንተ ተሻግሯል። ነጥቡ ምንድን ነው? እኛ የምናረገውን ሁሉ በራሳችን ስም አናረግም፣ በጌታ በኢየሱስ ስም እናረጋለን። የምንሰራው ምንሰራው በኢየሱስ ስም፣ ምንናገረው ምንናገረው በኢየሱስ ስም፣ ምናዘውን ምናዘው በኢየሱስ ስም። በስሙ ነው ለእኛ የተሰጠን ስልጣን፣ ስሙ ስለሆነ ማለት ነው። ለእኛ ራሱ ስልጣን ሆኖ የተሰጠ ምኑ ነው? ስሙ ነው። ስለዚህ ስሙን እስከያዝን ድረስ ስልጣናችን ኦፕሬት ያደርጋል። ስሙን መያዝ ነው ወሳኙ ወገኖች። ስልጣን ማለት የማዘዝ ኃይል። እስኪ ንፋሳትን እንዴት እንደምናዝ አንድ ሁለት ጥቅስ ልጥቀስላችሁና ከዛ በኋላ ወደ ጸሎት እንገባለን። ጌታ ይመስገን። ዘጸአት ምዕራፍ 10 ላይ እጃችሁን አንሱ። እግዚአብሔርም ሙሴን በግብጽ አገር ላይ እንዲወጣ ከበረዶም የተረፈውን የምድር ቡቃያ ሁሉ እንዲበላ ስለ አንበጣ ከግብጽ አገር ላይ እጅህን ዘርጋ አለው። እግዚአብሔር ማንን ያዘዘው? ሙሴን። ሙሴም ያደረገውን ቁጥር 13 ይሁ። ሙሴም በግብጽ አገር ላይ በትሩን ዘረጋ፣ እግዚአብሔርም የምስራቅን ንፋስ ያን ቀን ሁሉ ሌሊቱን ሁሉ አመጣ። በማለዳም በሆነ ጊዜ የምስራቁ ንፋስ አንበጦቹን አመጣ። በትሩን ምን አለ? ስልጣን አለቀ። እግዚአብሔር ስልጣን ሰጥቷል። ታውቃላችሁ፣ ወደዚህ ምድር የምንፈልገው ማምጣት እንችላለን። ሙሴ አንበጣን ያመጣው፣ እኔ ግን አሁን ለምድሪቱ ረፍት የሚሆን በሰሜን ምድር ያለ የተቸገረን ሕዝብ የሚመግብ የኢትዮጵያን ኢኮኖሚ የሚያንቀሳቀስ ከሰሜን ከደቡብ ከምዕራብ ከምስራቅ ንፋሳትን እናዛለን። ከመሆን ንፋሳት ናቸው ይዘው የሚመጡ፣ እኛ ንፋስን እናዘዋለን። እግዚአብሔር አምላክ ንፋሳትን ከሰሜን ወገን ያንቀሳቀሰልናል። ከሰሜን አሜሪካ፣ ከካናዳ ምን አያገባንም፣ መንግስታቸው፣ ፖለቲካ አቋማቸው ምናምን የሚለውን እርዳታ ወደዚህ ምድር ይመጣል። መልካምነት ወደዚህ ምድር ይመጣል። ሀብታቸው ወደዚህ ምድር ይመጣል። ዛሬ ማንሰበስበው ነገር የለም። ከዚህ ደግሞ አዋራ ምናምን እናባረራለን። ኢየሱስ ጌታ ነው። ንፋሳት ሙሴ እጁን አነሳና ለፍሮን አንበጣ አመጣለት። አንበጣው መጥቶ የግብጽ ምድር ያለውን አረንጓዴ ሁሉ ውድም አረገ። እኛ ደግሞ ክፉ አይደለም እናመጣው፣ መልካሙን እናመጣለን። ነገር ይለመልማል።
ይለመልማል። ሬዲ ነህ? አንድ ጊዜ ለሀገራችን ነው መንጸለየው። አሁን በተለያዩ ጉዳዮች ላይ ለሀገራችን እንጸልያለን። ንፋሳትም ማዘዝ ትችላላችሁ። በትር በጃችሁ አለ። ቀጥሉ። ማራዴ በኋላኪ ሳለይ ፈራዴ አለ። ሶፖሎ ደጎሎቦስ ሬቬለ ደገሌ ፋላ ባሪያራስ ጣት 14 19 የእስራኤል ሰራዊት ሁሉ ይሄድ የነበረው የእግዚአብሔር መልአክ ፊት ፈቀቅ ብሎ ወደ ኋላ ሄደ። ማኖስ ቁጥር 21 ሙሴም በባህሩ ላይ እጁን ዘረጋ። እግዚአብሔርም ለሊቱን ሁሉ ጽኑ የምስራቅ ንፋስ አምጥቶ ባህሩን አስወገደው። ባህሩንም አደረቀው። ውሃው ተከፈለ። አሜን። ሙሴም በባህሩ ላይ እጁን ምን አለ? ዘረጋ። ማን ነው ባህሩን የከፈለው? የሙሴ በትር ነው? የሙሴ በትር ነው? አትዘባርቅ። ቃል መገለጥ ምናምን እንትን ይያልቅ። አትዘባርቅ። ያን በዚህ መጽሐፍ ኢየሱስ ጌታ። እግዚአብሔርም ንፋሱን አምጥቶ ባህሩ ምን አለው? አስወገደ። አንተ ማዘዝ የምትችለው ነገር አለ? ሚሰራል ነገር አለ? አሜን። ይሰራልሃል። ዛሬ ለአገርክ ንፋሳት ይሰራል። አሜን። አንተ ጅን ታነሳለ። ንፋሳት ዛሬ ለአገር ይሰራል። አንተ ጅንስ ዘረጋ። ንፋሳት ለአገር ይሰራል። ከሰሜን ከደቡብ ከምስራቅ ከምዕራብ በፍጥነት ለኢትዮጵያ ድጋፍ የሚሆን ነገር ይለቀቅ። አሜን። ፍጠንና ጸልይ። እዘዝ ንፋሳት። እዘዝ ንፋሳት። ሻላባዳጋስ ማጋዳጋላጋስ ሎፕራዴ አለጀለገደገሌባ ሳኪያላባባ ሮፒ መሌደገሌባ ላኪያ ደገሌ በኮራ ባባስ ምትፈልገውን ጥራ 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 አቅርቦ ጥራ። ዶላር ቢሆን ፓውንድ ቢሆን እህል ቢሆን ነዳጅ ቢሆን ከየትኛውም አቅጣጫ ምድሪቱን ሊደግፍ የሚችል ነገር አንቀሳቀስ። ራማዳ ኡዶጂ ሉጉ ዶጉሩ ባል ኢዲሌ በዴ vele de gele vosse pla adra bala duji le gele colo colo bodogo sele de gele baba rabadias bageta be yesus sele midritu irdata sele midritu melkamne sele midritu friamman ketinyaw maqtacha melkam neger yimta bageta be yesus yimta bageta be yesus yimta nifasatna azallo ker teshekmachu nu ንፋሳት ተሸክማችሁ ኑ። በጌታ በኢየሱስ ተሸክማችሁ ኑ። አምጡ፣ በረከትን አምጡ፣ ኪዳንን አምጡ፣ በጎነትን አምጡ። በጌታ በኢየሱስ ለምድሪቱ የሚሆን መልካምነት ከሁሉ አቅጣጫ ይለቀቅ። ጃዶ ጎሎ ኮላ ላቬቬቬ ሶኪ ራቫጋዳጋስ ጌሌቬደጌሌ ሬቬቬቬ lobina de galigala gada gada gassari golo golo bogodo sekele bedegeles rimodi balada da kubolo dodogolo saribele degele morrebede ricamada galo baradime le re moze bebebebebe akamadu golo bokana madagile bekele ber le maradibele kolo modo gele gadi gala baba baba rokile bedegele berrebebe mashe degele boko romodo golo bokara boki devegelezi levebe bobo roxigele vezeze rogave le dezeze la che adura vida gila zeze ricavala degele zeze rigodi marababa maloduzulo o menene mesu barababa kila vadi gele vedexia yemiasfelgeu neger lemidritu aun yemiasfelgeu neger ከሩቅ ምስራቅ ይለቀቀ። ከራሻ ይለቀቀ። በጌታ በኢየሱስ ከአውስትራሊያ ይለቀቀ። ከአሜሪካ ይለቀቀ። ከካናዳ ይለቀቀ። ከአውሮፓ ይለቀቀ። ከአፍሪካ ይለቀቀ። በጌታ በኢየሱስ let the wind move from all of the world በምድር ሁሉ ስፋት ላይ ንፋሳት ይንቀሳቀሱ። ንፋሳት ይንቀሳቀሱ።
በጌታ በኢየሱስ ስም ወደ ኢትዮጵያ መልካምን የተሸከሙ ነፋሳት መልካምን የተሸከሙ ነፋሳት መልካምን የተሸከሙ ነፋሳት መልካምን የያዙ ነፋሳት ጋዳ ዶራባ ማጋዳ ጋራ ባጋዳ ጋሮ ቦቦ ጎሎ ቦድሮ ቦጄለ ዛሬ ከመላ ዓለም ንፋሳት ወደዚህ ምድር መልካም ነገርን ያመጣሉ። አሜን። እንዲ ተብሎ እንደተጻፈ ለኛ ደግሞ መልካም ይመጣልናል። አሜን። ንፋሳትም ንፋስም ዘልቁ መጽሐፍ ምዕራፍ 11 ቁጥር 30 ንፋስም ከእግዚአብሔር ዘንድ ወጣ ከባህርም ድርጭቶችን አመጣ ያንድ ቀን መንገድ ያህል በዚያ ያንድ ቀን መንገድ ያህል በዚያ በሰፈር ላይ በተናቸው በዚያም በሰፈሩ ዙሪያ ከፍታው ከምድር ወደ ላይ ሁለት ክንድ ነበር ምን ያህል ድርጭት እንዳመጣ ይታያችኋል ጎበዝ ያንድ ቀን መንገድ ያህል በእግር ስትሄድ በዚያም ስፋት ወደዚህ ያንድ ቀን መንገድ ያህል ከዛ በኋላ እንደሱ ብቻ አይደለም ወደ ላይ ደግሞ የተከመረው ሁለት ክንድ 1 ሜትር ማለት ነው። ይሄንን በልተው አይደለም ዝም ብለው ዋይንተበት ማጨረስ ኢየሱስ ጌታ ነው። እግዚአብሔር የተትረፈረፈ ነገር ለመድሪቱ ያመጣል። ጥሩ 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 ከእግዚአብሔር ዘንድ ንፋሳት ለመድሪቱ መልካምነት በጎነት ፍሬያማነት ለምድሪቱ እርዳታ ከሰማይ ከእግዚአብሔር ንፋስ በዓለም ሁሉ ላይ በጌታ በኢየሱስም ፕሊስ አፍን ክፈት ስልጣን የሚሰራው በቃለ ነው ስልጣን የሚሰራው በቃለ ነው እንዳዘዘኝም ትንቢት ተናገርኩ ስናገርም ድምጽ ሆነ እነሆም እናወጥ ሆነ አጥንት ከአጥንቶች ተቀራረቡ እኔም አየው እነሆ ጅማት ነበራቸው ስጋ ወጣ ቁርበት በላያቸው ላይ ተዘረጋ ትንፋሽ ግን አልነበራቸው እርሱም የሰው ልጅ ሆይ ትንቢት ተናገር ለንፋሳት ትንቢት ተናገር ለንፋስም ጌታ እግዚአብሔር እንዲላል ንፋስ ሆይ ከአራቱ ንፋሳት ዘንድ ና እነዚህ የተገደሉት በህይወት ይኖሩ ዘንድ እፍ በልባቸው አለ ምን አለ ና በለው ና ከአራቱ ማዘናት መንበል ና እስኪ አንዴ ጩና ና አራቱ ማዘን ለኢትዮጵያ አቅርቦት የሚፈልጋ አቅርቦት መልካምነት ከዓለም ጥግ ሁሉ በኢየሱስ ስም እናሳለን። ይሄ ወርሳ ያልቅ ምልክቶች ይገለጣል። የሚታዩ በረከቶች ይገለጣል። የዓለም ህዝብ እንዳዲስ ይንቀሳቀሳል። ባጋዳጋሱ ጋዳጋዳጋስ ሬፓላዳጋዳጋስ አሌ ሎቬቬቬቬራኪያላጋዳጋስ ና ንፋሳቶ የተነሱ መልካምን ተሸክማችሁ በጌታ በኢየሱስ የሚፈልገው መልካምነት ሁሉ መልካምነት አቅርቦት የህል አቅርቦት የህል አቅርቦት በጌታ በኢየሱስ ላዶሸለ ደለ ለኮ ደለ ሾለ ደለ ላኪያሎ ደለ ሸለ ሪኮላ ባላ ደለ ከሎ ሸለ ደለ ገለ ገለ ሾለ ደ ንፋሳት ይንቀሳቀስ በመድሪቱ ላይ ንፋሳት ይንቀሳቀስ በጌታ በኢየሱስ ከአራቱ ማዘን ያቀርቦት ንፋሳት ሃሌሉያ
ሃሌሉያ። ንፋስ ምን ምን እንደሆነ ታውቃላችሁ? ንፋስ ወሬ ነው። ንፋስ ሐሳብ መንፈስ ነው። ንፋስ ኃይል ነው። ኃይልም ንፋስ። አሁን ኃይለኛ ወሬ ለኢትዮጵያ መልካምነት ይጀምራል። አሜን። በጌታ በኢየሱስ ድጋፍ የሚያስፈልጋት መልካምነት የሚሰጣት ኃይለኛ ንፋስ ይነሳላታል። አሜን። በስፍራ ሁሉ ይጀምራል። አሜን። ንፋስ አሁን የጠራው ንፋስ አንዳንዱ ወሬ ነው ሆኖ ይነሳ። አንዳንዱ ኃይል ሆኖ ይገፋቸዋል። ንፋስ ይነሳል። አሜን። ንፋስ ይነሳል። አሜን። በጌታ በኢየሱስ እንደዚህ ዝም ብሎ ባየል ላይ ይዞላ አይመጣም። ግን መለኮታዊ ስርዓት ውስጥ ንፋስ አለ። አሜን። ሃሌሉያ። አሜን። ይነሳል። አሜን። ይነሳል። ስለምድር ከሰሜን ንፋስ ይነሳል። አሜን። ከደቡብ ንፋስ ይነሳል። አሜን። ከምስራቅ ንፋስ ይነሳል። አሜን። ከምዕራብ ንፋስ ይነሳል። አሜን። የእግዚአብሔር ንፋስ ያንቀሳቀሰዋል። አሜን። ያንቀሳቀሰዋል። አሜን። አቅርቦት ወደ ምድሪቱ ተሸክሞ ይመጣል። አሜን። የንፋሱ ውጤት አቅርቦት ይሆናል። አቅርቦት ይሆናል። አቅርቦት ይሆናል። አቅርቦት ይሆናል። ሃሌሉያ። እግዚአብሔር ታውቃላችሁ ምርኮ ሲያመጣ በኤልሳ ዘመን በተዘጋ ከተማ ላይ አራት ለምጻሞች እዚህ ከምንሞት ብለው የሮጡ ሲሄዱ ኮቲያቸው ድምጽ ፈጠረ ማለት ነው። እያንዳንዱ ሶርያዊ ጆሮ ላይ የሰራዊት ኮቴ ይሰማል። ንፋስ እኮ ነው ይዞት የሚመጣ አዲስ ነገር ይጮባቸዋል ማለት ነው። በኢየሱስ ስም ስለዚች ምድር አዲስ ዜና ይወጣ። ማጋዳጋዳጋዳ ምርኮን የሚያስበዘብዝ ምርኮን የሚያስበዘብዝ አዲስ ዜና ይለቀቃል። አዲስ ዜና ይለቀቃል። አዲስ ዜና ይለቀቃል። ንብረታቸውን እንዲለቁም ያረክ፣ ሀብታቸውን እንዲለቁም ያረክ። ለተዘጋሽ ከተማ፣ ለተከበበች እንቅፋት ለበዛባት ከተማ አቅርቦት ይለቀቃል። ነገር ኢኮኖሚው ማጋዳጋዳጋዳ ኢኮኖሚ ወደ መልካም መረጋጋት ይመጣል። በኢየሱስም ይረጋጋል። በኢየሱስ ኤልሳ ምን አለ? ማርክ ማይ ወርድ። ሰማይ እንኳን ቢከፈት አይሆንም ሲል ችግር የለውም። በእኛ ሰማይ ድምጽ ነው የሚሰራው። ኢየሱስ ጌታ ነው። በእኛ ሰማይ ምን ይሰራል? ድምጽ ነው የሚሰራው። ድምጽ ነው የሚሰራው። ይኸውላችሁ ከፍ አድርጉ እጃችሁን። በሕያው በእግዚአብሔር ልጅ ስም እጃችንን ወደ ልዑል አንስተናል። የኢትዮጵያ ኢኮኖሚ ገሸፈ፣ እንትን አለ፣ ተወደደ፣ ወደ ነበረበት ስርዓት ይረካካል። የኤልሳ አምላክ የኔ አምላክ ነው። ንፋሳትን ከሰማይ ጥጋ ስነሳ አቅርቦትን ብዝበዛን የሚያረጋ አስነሳው። ለምድሪቱ አቅርቦት ሆነ። ለብዙዎች አቅርቦት ሆነ። በኢየሱስም ሆነ። ላዴቦስ ኪቬላ ኪላቫዳጌሎስ ቪክላደስ ኪሚኢሎዳ ሸሌቬዶስ አይ ቬሜሌ ክላድሮ ቢና ማባባባስ አቅርቦት ሆነ።
አቅርቦት ሆነ። ነገ በዚህ ሰዓት እንዳለ ለምድሪቱ የምንዛሪ አቅርቦት ሆነ። ለምድሪቱ የእህል አቅርቦት ሆነ። ሰዎች እንደ ንፋስ በጆሮአቸው ስለ ምድሪቱ መልካምነት ገባ። In the name of Jesus. In the name of Jesus. Amen. Amen. ስምንት ላይ እንሄዳለን። ዘፍጥረት 8 ላይ ቁጥር 1 እግዚአብሔር ኖህን በመርከብ ከእርሱ ጋር የነበረውንም ሰራዊት ሁሉ እንስሳውንም ሁሉ አሰበ። ምን አለ እግዚአብሔር? ጉድ። እግዚአብሔርም በምድር ላይ ንፋስን አሳለፈ፣ ውሃውም ጎደለ፣ የቀላዩ ምንጮች የሰማይም መስኮቶች ተደፈኑ። ዝናብም ከሰማይ ተከለከለ፣ ውሃውም በምድር ላይ እያደር ቀለለ። የመቶና የአምሳ ቀንም በኋላ ውሃው ጎደለ። ሃሌሉያ። እግዚአብሔር ሲያስብ ምን ይልካል? ንፋስ። እግዚአብሔር በዚህ ምድር ላይ ንፋስ ይልካል። የምድሪቱ አበሳ ይወገዳል። አዲስ ንፋስ። የዘረኝነት ንፋስ ሲመጣ ምንድን ነው የሚሆነው? ሰው ደም ይፋሰሳል። ንፋስ ወሬው ዚዛ ሁሉ እልከኛ፣ ሁሉ የኛ ብሔር፣ ሁሉ የኛ እንደኛ ንፋስ እኮ ነው። ከዛ በኋላ አዲስ ሌላ ንፋስ ይመጣል። እሱ ቀርቶ ሌላ መጥቶ እንዳለችው ማለት ነው። አዲስ ወሬ ይመጣል። አዲስ ንፋስ ይነሳል። ሁሉ ባንድነት የሚቆምበት መከራ ያመጣው ንፋስ ያልፋል፣ ይወገዳል። ይሄ ርግማን ሆኖ ምንጭ ሆኖ ምናምን ሆኖ ከሰማይ ርግማን፣ ቁጣ፣ በቀል፣ ፍርድ ሆኖ ያለው ነገር ሁሉ እግዚአብሔር ይሄንን ጉባኤ አስቦ ኖና ሰራዊቱን አሰበ አይደል ማለት ነው። እግዚአብሔር ይህንን ጉባኤ አስበው በኢትዮጵያ ላይ ከሚቀጥለው ወር ጀምሮ አዲስ ንፋስ ይለቀቅ። በምድሪቱ ላይ ለአዲሱ ትውልድ አዲስ ንፋስ፣ አዲስ አሰራር ይለቀቅ። ኦ እርግጠኛ ነህ? አሁን በምድሪቱ ላይ ሀብት አይደለም። አሁን ደግሞ የምጠራው ምንድን ነው? የምጠራው አዲስ ንፋስ፣ አዲስ ምን አስተሳሰብ። New thought. ጌታ ወይ የመከራው ጊዜ አለፈ። የጎርፉ ጊዜ አለፈ። የጦርነቱ ጊዜ አለፈ። አለፈ። ለትግራይ አዲስ ንፋስ ይንፈስለት። ቆይ ለትግራይ መጀመሪያ ጸልይ። እስኪ ለትግራይ ጸልይ። ነገርን እዛው ከምንጩ ስለሆነ መቀየር ያለብህ። አዲስ ቶት እንዲመጣ ትግራይ ህዝቡ ላይ አዲስ ንፋስ እንዲመጣ ለህዝብ ለውጥ። ብራዘር፣ የፓርቲ ጉዳይ አታርገው፣ የግለሰቦች ጉዳይ። ሲበሉ መቼ ይጠሩክ? ሲሰደዱ ነው እኮ ይጠሩክ። ሲበሉ ቋል ጠሩክ። ህዝቡን ሲበሉ መቻ በሉት? አላበሉትም። ቢሊየን ትሪሊየን በየእንትኑ ሲያስቀምጡ ሲበሉ ያልጠሩክ አናይ ትግራይዋ ምናምን ይላል አንዳንዱ ተነስቶ። ወንድሜ አዲስ ንፋስ ለትግራይ ያስፈልጋታል። አዲስ ትውልድ፣ አዲስ አስተሳሰብ፣ አዲስ ስርዓት። እነኛ የበሉት ስርዓቶች ሄደዋል፣ በቃ ሄደዋል። ጀስት ኒው ብራንድ የሆነ ቶት
ለትግራይ ህዝብ የሚያስብ የትግራይን አመለካከት የሚቀይር እግዚአብሔር አምላክ ከሰማይ አዲስ ንፋስ ይልካል። አንሳጀ ጸልይ። ለህዝብ ነው መጸልየ፣ ለግለሰብ ለህዝብ ነው መጸልየ። እግዚአብሔር ወይ አዲስ ንፋስ ላክ። ምድሪቱ ላይ የሚነፍስ ህዝቡን የሚያድስ ሪፍሬሽ የሚያረግ ሪፍሬሽ የሚያረግ ጃዱ ማላሲክ የሚያጽናና ንፋስ የሚያጽናና ንፋስ የሚያጽናና ንፋስ ለበሎኪ ባላስ እንደ ህዝብ ይጽና ነው እንደ ህዝብ ይበርት እንደ ህዝብ ሐሳባቸው ተስፋ ይሙላ እንደ ህዝብ ብርሃን ይሆንላችሁ። Oles Lominales Betigray lay nifas la geta hoy nifas la adis asab geta hoy adis nifas adis dims madake የመከራው ጊዜ ይለፍ፣ የረሃብ ጊዜ ይለፍ፣ የመፈናቀል ጊዜ ይለፍ። አዲስ ሐሳብ ሐሳብ ጌታ ወይ የመረጋጋት ሐሳብ ይግባባች። ኦ ሎርድ ኦ ሎርድ ወገኖቼ እግዚአብሔር ኖህን አሰበው በመደል ላይ ንፋስ ምን አለ አለፈ ያ የጥፋት ውሃ ምን አለ ጎደለ በኢየሱስም ከትግራይ ምድር ላይ የጥፋት ሐሳብ ይውደቅ አዲስ ንፋስ ይነሳ አዲስ ንፋስ ለህዝብ ይነሳ የመጽናናት የመረጋጋት የተስፋ የአንድነት ንፋስ ይለቀቅ ንፋስ ይለቀቅ ንፋስ ይለቀቅ። እግዚአብሔር እንደዚህ አለኝ፣ እነሆ ከሰሜን ቀስት ይወረውራል ቀስቱም ይሰበራል። አሁን አይደለም እኮ ከአመት ምናምን በፊት ነው። ቀስቱም ይሰበራል፣ ነገር ግን ህዝቡ ከህዝቡ ጋር መርፌ ክር እንደሚሰፋ እንደገና ምን ይላል ይሰፋ። አሁን ጊዜው ነው፣ ህዝቡ ይሰፋል። ቀስት ተወረወረ፣ ቀስቱ ምን አለ ተሰበረ። እኔ አይደለሁም እኮ ጌታ ነው ያለው። ቀስቱ ከተሰበረ ቀጥሎ ምን ነው የሚሆነው? ህዝቡ ምን ይላል ይሰፋ። አሜን። አዲሱ ንፋስ ይጀምራል። አዲስ ሐሳብ በህዝቡ ላይ ይመጣል። እግዚአብሔር የተናገረውን አሰበ። እግዚአብሔር የተናገረውን አሰበ። ንፋስ ተነሳ። በትግራይ ልጆች ውስጥ ንፋስ ተነሳ። የመጽናናት ንፋስ የመጽናት ንፋስ የመበርታት ንፋስ የተስፋ ንፋስ በኢየሱስ ስም ይንፈስ። አሜን። ወገኖቼ መንግስት ይሄዳል፣ መንግስት ይመጣል። ይሄ ሁሌ ያለ ነው። ደርግ ሄዷል፣ ኢትዮጵያ እንዳለችና አሁን ኢህአዴግ ሄዷል፣ ኢትዮጵያ እንዳለችና ህዝብ ሁሌ አሸናፊ የሚሆነው ወደፊት ከሄደ ብቻ ነው። ወደ ዓለም ያስብ ሰው ሁሉ ጊዜ ምሬት ውስጥ ነው የሚኖረው እያለ ኖ ትግራይ አሁን በአዲሱ ሐሳብ ትያዛለች።
ከምሬት ትወጣለች። ስለዚህ ስለተጎዱ ምሬት ይዛቸዋል። እግዚአብሔር ግን ቁስልህ ምሬትህን ሐዘንህን ይፈውሰዋል። በኢየሱስም የፈውስ ንፋስ ያልፋል። የፈውስ ንፋስ ያልፋል። ንፋስ ያልፋል። ህዝብ ይፈወሳል። ህዝብ ይፈወሳል። ህዝብ ይፈወሳል። ደስ አይለ ክብር ለእግዚአብሔር ነስ። ሃሌሉያ ሃሌሉያ ሃሌሉያ። ሚቀየረው ሐሳብ ነው። ሚቀየረው ልብ ነው። ሚቀየረው ድንጋይ አይቀየር፣ መሬት አይቀየር። ሚቀየረው ሐሳብ ነው። የትግራይ ህዝብ ሐሳቡ ይቀየር በኢየሱስ። ለአማራ ምን ጸለይ? ሁሌ ወደ ኋላ ነው የሚያስበው። ኖ እኛ እንደ አባቶቻችን መኖር ካለብን ወደፊት ነው ማሰብ ያለብን። ኢየሱስ ጌታ ነው። ስለዚህ እግዚአብሔር መጋረጃን ከአማራ ላይ በሃይማኖት መጋረጃ አለበት ታውቃላችሁ። በሰዎች በኢትዮጵያ ታሪክ ምክንያት መጋረጃ አለበት። ሁለት ነገር ይቃወሙታል። አንደኛ ገዢ ነው ብለው አንተን የበደልክ ምናምን ብለው ያው በተጠነሰሰው ይቃወሙታል። ስለዚህ ነፃነቱን ማግኘት አልቻለም። ሁለተኛ ደግሞ በራሱ ኃይለኛ ነኝ ብሎ ስለሚያስብ ሌላ መጋረጃ ነው። ዝም ብሎ ቁጭ ብሎ ኃይለኛ አይሰራም ብራዘር። አዲስ ኢትዮጵያ ሁላችን ኃይለኛ፣ ሁላችን አንደኛ። ኢየሱስ ጌታ ነው። ስማኝ፣ አዲስ ኢትዮጵያ የራእይ ኢትዮጵያ ናት እንጂ የኋላ ታሪክ ኢትዮጵያ አይደለች። የገባው ሰው ካለ ክብር ለእግዚአብሔር ይሰጣል። ኢየሱስ ጌታ ነው። ወገኖቼ እውነት ነግራችኋለሁ፣ አዲስ ንፋስ በአማራ ህዝብ ላይ ይመጣል። አዲስ ንፋስ፣ አዲስ ንፋስ። የኦሮሞ ህዝብ ላይ ጸልዩ። 40 ዓመት ስለታገለ እኮ ነው ከትግል መንፈስ መውጣት። አዲስ ንፋስ ይመጣል። ኦ የገዥነት መንፈስ ይመጣል። መንፈስ ራሱ ወደ ገዥነት መቀየር አለበት። ከታጋይነት ወደ ምንነት ትቀየራለህ? ወደ መቀየር አለበት። ንፋስ ካልመጣ ግን አክሳቡ ስለማይቀየር ዛሬም ትግል ነው። ራሱንም ይታገላል ተመልሶ። ያ እውነት እኮ ነው ማወራው። የትግል መንፈስ አለ ምድሪቱ ላይ። የኦሮሞ ልጆች እንግላት ውስጥ የትግል መንፈስ ነው ያለው። ትግል ነው። ነገም ትግል ነው። የሚታያቸው ወደፊት ትግል ነው። ኖ ለውጥ ነው። ራእይ ነው። አገር ነው። ታግለህ ነፃ ወጥተሃል። በቃ አሁን ደግሞ አዲሱን አገር ትሰራለህ። ሶማሌን አታይም እንዴ? ምን ሆነሃል? ሶማሌ እዚህ ሶማሌ ክልል ምን አይነት ህዝብ እየተፈጠረ ነው? እየተቀየሩ እኮ ነው። ወጥተዋላ ከዛ ማይን። ለኦሮሞ ህዝብ አዲስ ንፋስ ይልካል። ለአማራ ህዝብ አዲስ ንፋስ ይልካል። ለሲዳማ ህዝብ አዲስ ንፋስ ይልካል። ለወላይታ ህዝብ አዲስ ንፋስ ይልካል። ለጋምቤላ አዲስ ንፋስ ይልካል። ለቤንሻንጉል አዲስ ንፋስ ይልካል። ኦ ምድሪቱ ላይ እግዚአብሔር አዲስ ንፋስ ያንቀሳቀሳል። አንቀሳቅሰው፣ አንቀሳቅሰው። ወለለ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 
Lore bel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 e mas. Ola bira din aki la bira din. Oh yes, Lord. Oh yes, Lord. Oh yes, Lord. አመስግኑት እስኪ ጌታ አመስግኑት ጌታ ሃሌሉያ ሃሌሉያ ሃሌሉያ
መጽሐፍ እንዲላ እዮ ምዕራፍ 37 ከቁጥር 6 ጀምሮ በረዶውንና ውሽንፍሩን ብርቱንም ዝናብ በመድር ላይ ወደቁ ይላል። ሰው ሁሉ ስራውን ያውቅ ዘንድ የሰውን ሁሉ እጅ ያትማል። ሰው ሁሉ ስራውን ምን ይል ዘንድ ምን ይለዋል እግዚአብሔር ያትመዋል። ሃሌሉያ። አውሬዎቹ ወደ ጫካ ይገባሉ በዋሻቸውም ይቀመጣሉ። አውሬ ወዴት ይሄዳል? ለምን ቀጥሎ ሚለውን ስሙ። ከተሰወረ ማደሪያው አውሎ ንፋስ ከሰሜንም ብርድ ይወጣል። ከተሰወረ ማደሪያው ምን ይወጣል? አሜን። ከእግዚአብሔር ማደሪያ ስለዚህ ህዝብ ንፋስ ወጥቷል። ኦ እግዚአብሔር ነው ነገር የሚለውጠው በነፋሱ ነው። ብራዘር እሳት የሆነውን ወደ ብርድ ይቀይራል። ሲፈልግ ብርድ የሆነውን የምንድን ነው የሰሜን ሙቀትን ያነፍስባል። ልብስን ታውላለቃለ ይላል ዝቅ ብሎ አይደለ ሙቀት ያነፍስባል። ሙቀየር ሲመጣ ሳትወድ በግድ ውልቅልቅልቅ ታረጋታል። ከዛ ደግሞ እግዚአብሔር ከተሰወረው ማደሪያው እሺ ቀዘቃዜ ሲመጣ ተደራረባታል። ማጋዳጋስያ እግዚአብሔር እፍ ብሎ ቀዘቃዜ ሲልቅ አውሬዎች ጠቅላላ ወደ ዋሻ ይሄዳሉ። ምድሪቱ ላይ እንዲሆኑ ባታ ክፎች ወደ ዋሻ ይሄዳሉ። በምድሪቱ ላይ እግዚአብሔር ከተሰወረ ማደሪያው ንፋስን ይልካል። ይኸውልህ ጠማማ ጠማማ ያለው ሐሳብ አሁን ወደ ዋሻ ስል ህዋትን ነው መታስበው አንተ እኔ እንደሱ አላስብም። ማንኛውም አማራ ውስጥ ኦሮሞ ውስጥ ትግሬ ውስጥ ኤርትራ ውስጥ ማለት አንድ ነን። አሜን። ፖለቲካ አንድ ስለማናምን ፖለቲካ አይለያየን። አንድ ተስፋ ቃል እየጠበቀን ያለን ህዝብ ነን። እኛ ሪቫይቫል እንደምንጠብቅ ኤርትራ ምን ተበቃለች? እኛ በረከት እንደምንጠብቅ ኤርትራ ምን ተበቃለች? ኢየሱስ ጌታ ነው የኛ ነው። ታውቃላችሁ ክፉ ወደ ዋሻ ይገባል። እያንዳንዱ ክፉ ዋሻ ይገባል ማለት ይሸሸጋል ስፍራ ያጣል። በአደባባይ መቆም ምን አይልም አይች ያመነ ሰው በአማራ አደባባይ ላይ ክፉዎች ምን አይሉ አይቁ። በኦሮሞ አደባባይ ላይ ክፉዎች ምን አይሉ በሲዳማ አደባባይ ላይ ክፉዎች እግዚአብሔር ምን ልኳል? እግዚአብሔር ንፋስ ልኳል። መጽሐፍ ነው የሚለው አምነ ግባ። ብራዘር መገለጥ አይደል እንዴ ምናወራው? መገለጥ ነው ምናወራው። በረዶውንና ውሽንፍሩ ብርቱ ዝናብን በመድር ላይ መንበሉ ይላቸዋል ውደቁ። እነሱ ውደቁ ሲል ሰው ሁሉ ስራውን ያውቅ ዘንድ የሰውን ሁሉ እጅ ያትማል። እግዚአብሔር ያውቃል እያንዳንዱ የክፋት ስራው እጁ ላይ ይታተማል። ጌታ ያውቃል። ንፋሱን ሲልክ ድው አንጀማ ክፉ ነሽ ግባዝ። ቀጥሎ አውሬው ሁሉ ወደ ዋሻ ይገባል። ከዛስ ከተሰወረው ማደሪያ ምን ይላል? አውሎ ንፋሱን ይልካል። ከተሰወረው እግዚአብሔር መንፈስ ነው። ከተሰወረው ስፍራ ንፋስ ያስነሳል። የወሬ ንፋስ ይሁን የሞገስ ንፋስ የጥበብ የራይ ንፋስ የሆነ ንፋስ ያመጣና ምድሪቱን ይቀይራታል። አሜን። ኦ ትቀይራለች። አሜን። ክፉዎች መንገድ ይለቃሉ። ከፖለቲካው ዓለም ብም እየውላችሁ አሁን በመቃው መንፈስ ብቻ አይደለም የመቃው ማለት አሁን የሚፈልገው ተቃዋሚና ደጋፊ ኢትዮጵያ በሚባለው ጉዳይ አብሮ ይሰራል። ምንድነው የስሙ ፖሊሲ ምናም በሚለው ተለያይቶ ይሰራል። ይገባችኋል ማለት የፓርቲ አቋም ተለያይቶ ይሰራል። ኢትዮጵያ በሚባለው እንደሱ ነው አዲሱ ኢትዮጵያ። የገባው ሰው አሜን ይለኛል። ይሁንብን ኢትዮጵያ በሚባለው ጉዳይ ሲሰራ ስንት ላይ አንድ ላይ ገዢ ፓርቲዎች እኮ ችግራቸው ምንድነው? ኢትዮጵያ የነሱ የኛ ያልሆነች ይመስላቸዋል። እኛ ተቃዋሚ ነን ማለት የኛ ያልሆነች ይመስላቸዋል። ተቃዋሚ ፓርቲ ደግሞ ምንድነው ችግሩ? ኢትዮጵያን እነሱ የሚያስቡላት መንግስት የሚበዘብዛት ይመስላቸዋል። ለኢትዮጵያ መታሰብ ከሆነ ድንበር ይኖር ኢትዮጵያ የሚባል እኩል እንሰራበታለን። ተቋሚሙን ገዥሙን
በፖሊሲ ራስን ችለህ ትሄዳለህ። አንተ ፖሊሲ መንግስት ይሆን ክለ ፖሊሲን ታስፈጽማለህ። አንዴ አውሬዎቹን ወደ ዋሻ ቀኖቹን ወደ አደባባይ እንጥራቸው። ንፋስ ንፋስ የተሰወረ ንፋስ ይነሳ። ተነሳ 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 ተነሳ። አውጭ አውጭ ኖ ሰቬለ ዞዲ ጋልሚራ ኢዲናል ሞሪስ ፓይዶ ሪካማና ማዱስ ፓላዲ ገሌ ኮሎቦር ማይደጀለ ገዴ ጎሎ ኮሎቦዶሎ ራቫ ዲሊ ቪሽካሎ ድረሲዲ ቪክሎዶስ። ምድሪቱን በስውር ንፋስ ጎብኛት። አዲስ ንፋስ ይንፈስ። አውሬዎች ስፍራ ይልቀቁ። ያረጃ ይምሩ ያላቸው ስፍራ ይልቀቁ። አዲስ አቁማዳ ያልሆኑ ስፍራ ይልቀቁ። ከፖለቲካው ስፍራ ይነሱ። በጤንነት ቢሆን ምክንያት በተፈጠረ ነገር ስፍራ ይልቀቁ። አዲስ ትውልድ፣ አዲስ እድሜ፣ አዲስ ሐሳብ፣ አዲስ ተመራጭ፣ አዲስ እይታ፣ አዲስ ጉልበት፣ አዲስ ስራት። ከላይ እስከታች ይለቀቅ። ከላይ እስከታች ይለቀቅ። ጌታ ሆይ ከስውር ስፍራ አዲስ ንፋስ ላክ። አዲስ ንፋስ ላክ። ምዕራፍ 30 ቁጥር 19 እርሱ በጭቃ ውስጥ ጣለኝ አፈርንና አመድንም መሰለው። ወደ አንተ ጮኩ አልመለስከኝም። ተነሳው አልተመለከትከኝም። ተመለስኩ ጨካኝ ሆንህብኝ። በእጅ ብርታት አስጨነከኝ። ስሙኝ ጋር በንፋስ አነሳከኝ። በላዩ አስቀመጥከኝ። በአውሎ ንፋስም አቀለጥከኝ። ለሞት ሕያዋን ሁሉ ለሚሰበሰቡበት ቤት አሳልፈ እንደምትሰጠኝ አውቃለሁ። ይሄ ሰውዬ ኃይለኛ መከራ ውስጥ ነው ያለው። ከመከራው ምክንያቶች አንዱ ንፋስ ምን ይለኛል? ያነሳኛል፣ ይሸከመኛል፣ ደግሞ ይወስደኛል አለ። ዘላለም ምን ልትነግረን ነው? የምነግርህ ንፋስ ያነሳል፣ ይሸከማል፣ ይወስዳል። ካለህበት ቦታ ዛሬ ንፋስ ላንተ የትንሳኤ ንፋስ፣ ላንተ የክብር ንፋስ፣ ከእስር ቤት ውስጥ አውጥቶ በነገስታት ፊት የሚያቆም ለንጉስ ህልም ሊመስልህ ይችላል። ላንተ ግን የሚያነሳ የሚሸከም የሚያንቀሳቅስ ንፋስ ያነሳል። ንፋስ ያንቀሳቅሳል። ንፋስ ይሸከማል። ኦ አንድ ሰው ዛሬ በዚህ የክብር ንፋስ ተሸከመ። ግራንድ አይገባክ። እንደዚህ ሆነብህ። አሜን። መጽሐፍ እንደዚህ ይላል፣ ኤልያስና ኤልሳ እየሄዱ ያለ ድንገት በእሳት ሰረገላ የእሳት ፈረሶች መጡ ይልና አውሎ ንፋስም ለሁለት ከፈላቸው ይላል። አንዱን ወደ ላይ ተሸክሙት ተሸክሙት ወደ ላይ ይዞት ምን አለ ሄድ ተሸክሙት። somebody የሚሸከም ሰው ከአሜሪካ ይመጣል። አ
Somebody named Misha Kamau Sao. Yamisha Kamu Company in Nestle. Yishakam Wachwal. Yishakam Wachwal. Yishakam Wachwal. Yishakam Wachwal. Yishakam Wachwal. Tara Nafas. ሰው ሊሆን ይችላል ካምፓኒ ሊሆን ይችላል የእግዚአብሔር ቀባት ሊሆን ይችላል ያገር መሪ ሊሆን ይችላል ያነሳሃል ብቻ ባጋዳጋዳጋዳጋስያ የጸጋ ስጦታ ሊሆን ይችላል አዲስ ምንነሳ ያነሳሃል ለምንነሳት ግን ምክንያት የሚሆን ነገር አሁን እግረሰር ይንቀሳቀሳል ይንቀሳቀሳል Brother, ya fikal nafas ifadral. Ya fikal nafas ifadral. Inda kallalat yo ya fikal nafas ifadral. Musa naga sigat balallachu si. Mataf sin naga. Kasamay ye misrak nafas asnas. በኃይሉም የደቡብን ንፋስ አመጣ ስጋንም እንዳፈር የሚበሩትንም ወፎች እንደ ባህር አሸዋ አዘነበላቸው ምንን አስነሳ ንፋስ ያፍቃል ይፈጥራል አሜን ያፍቃል ያስነሳል አሜን ያፍቃል ያስነሳል አሉ እንደሚል እንዲሁ ይሆንባል አሜን እኛ ምን ጸልየው በቃሉ ላይ ብቻ ነው ቃሉን አመን እንደዚህ ይላል መጽሐፍ ተናገረ አውሎ ንፋስም ተነሳ ሞገድም ከፍ ከፍ ምን አለ ምን አለ ተናገረ ተናገር አውሎ ንፋስ ይነሳል አሜን የእግዚአብሔር ቃል ባፍላል አሜን አትድከም ኬት ይመጣል እኮ ነው እምነት ማጣት ምንድነው የሚለው ኬት ይመጣል እኔን አሁን ጌታ ሚሊየነር ያረጋኛል ኬት ይመጣል እኔ አሁን የእግዚአብሔር ሰው መሆን ይችላል እንዴት እንዴት ምንም ማስረጃ ምናምን ትፈልጋለህ ምንም የለም የለም እኔን ሚሊየነር አርጎ የሚያስነሳኝ ንፋስ ነው አሜን ከዚህ እንደተመለስከ አንድ ሰው ደውሎልህ እንትና የሚባል ሰውዬ መጥቷልና አገኛለሁ ብሏል ሰውዬውን ስታገኘው ለመነሳተ ምክንያት ነው ያንን ሰውዬ አታውቀውም ረስተዋል ወይ ምናምን ግን እሱ የመነሳተ ካውሎ ንፋስ ነው ተናገረ አውሎ ንፋስ ምን አለ ተነሳ ማጋዳጋዳጋዳጋስ አንተ አውሎ ንፋሱን ጥራው ምን እንደሚል ስማ አውሎ ንፋሱን ጥራው እንደዚህ ይላል እንደዚህ ይላል እባክህ እንደዚህ ይላል አሉን የሚያደርግ አውሎ ንፋስም ተራሮችም ኮረብቶችም ሁሉ የሚያፈራም ዛፍ ዝግባም ሁሉ አራዊትም እንስሳትም ሁሉ ተንቀሳቃሾችም የሚበሩ ወፎች የምድር ነገስታት አህዛብ ሁሉ አለቆች የምድር ፈራጆች ሁሉ ጎልማሶች
ቆነ ጃጅቶች ሽማግሌዎችና ልጆች የእግዚአብሔርን ስም አመስግኑ። አሜን። ሲጀምር ምን ብሎ ነው ያለው? ቃሉን የሚያደርግ አውሎ ንፋስም። አውሎ ንፋስ ምን ሊያደርግ ነው የሚመጣው? You are so blessed. ወደ በረከት ኪዞክ ሜዶ አውሎ ንፋስ ተነሳ። ቃሉን ምን የሚል የሚያደርግ ቃሉ ይፈጸማል። የሚፈጸመው ግን ባውሎ ንፋስ ነው። ስለዚህ ቃሉን የሚያደርግ አውሎ ንፋስ ያንተን ቤት ኑሮ ከፍ ያደርጋል። ያንተን ብቃት፣ ያንተን ጥበብ፣ ያንተን የሥራ ድርሻና አደራረግ፣ ያንተ የሆነውን ነገር እግዚአብሔር ያገነዋል። አውሎ ንፋስ በዙሪያህ ይነሳል። ቃሉን ሊፈጽም አውሎ ንፋስ ላንተ አገልግሎት ይነሳል። ጌታ ኢየሱስ እንኳን ዝናው በምድር ሁሉ ምን አለ ይላል? ዝናው ወጣ። አንድ ሁለት ሰው እንደፈወሰ ዝናው ወዲያውኑ ንፋስ ይዞት ሄደ። ከየአገሩም በሽተኛ ሰብስበው መጡ ይላል። እሱ ወረደ የመፈወስ ኃይል ስላለው ቡም ቡም ቡም። ከዛ ዝናው ከዛ አላዛርን ድው ናውጣ ሲል ዘንባባ ይዘው ሆሳና ሚሉ ተሰለፉ። ምክንያት አለ ሁሉ ነገር የራሱ አውሎ ንፋስ አለ። ሆሳና ለማለት የተሰበሰበ ህዝብ እኮ አላዛርን ከሙታን እንዳስነሳ ሰምተዋልና ነው የሚለው። ኢየሱስ ጌታ ነው። እግዚአብሔር አንተ አጠገብ የሆነ ምክንያት ይፈጥራል። ቃሉ ይፈጸም ዘንድ ቃሉ ምን ይላል? ባያውርንጭላ ተቀምጦ ይመጣል፣ ይቀበሉታል፣ ዘንባባ ዘንጣፊ ይዘው ይላል ቃሉ እኮ። እሷ እንድትፈጸም አላዛር ሞቶ ከሙታን ምን ይላል? ይነሳ። ያንተን ትንቢት ቃል የሚፈጽም አውሎ ንፋስ በዙሪያህ ይነሳል። ትንቢታዊ ድምጽህን ተስፋ ቃልህን ለማስፈጸም አውሎ ንፋስ ይነሳል። ዘላለም ምን ላድርግ? የሰሜን ንፋስ ሆይ ና፣ የደቡብ ንፋስ ሆይ በገነቴ ላይ ምን በል? ንፋስ ጥራው። እስኪ ማህልዬ 4:16 ላይ ይናገራል። ና በለው፣ ጥራው። ጃዳጋዳጋዳጋስ ኮሎቦቦቦቦስ ሬቤደስ። ማህልዬ እንዲህ ይላል፣ የሰሜን ንፋስ ሆይ ተነስ፣ የደቡብ ንፋስ ሆይ ና፣ በገነቴ ላይ ንፈስ፣ ሽቶው ይፍሰስ፣ ውዴ ወደ ገነቱ ይግባ፣ መልካሙን ፍሬ ይብላ። ሃሌሉያ። ና እያልክ ጸለያው። ና ምታነሳይ መልካም ነፋስ፣ ክፉ ነፋስ አይደለም መጠራው፣ መልካም ነፋስ። ቃልን ስለሆነ የሚሆነው ቃል ላይ መልካም ነፋስ ና በል። የሰሜን መልካም ነፋስ ና፣ የደቡብ መልካም ነፋስ ተነስ፣ በገነቴ ላይ ንፈስ፣ ሽቶ ይፍሰስ። ከፍ የሚያደርግ ንፋስ፣ ወደ ላይ የሚያወጣ ንፋስ፣ የክብር ንፋስ፣ የብልጽግና ንፋስ፣ የኃይል ንፋስ፣ የሞገስ ንፋስ በገነቴ ላይ ይንፈስ። በገነቴ ላይ ውዴ ደስ ይበለው፣ ውዴ ደስ ይበለው፣ ውዴ ደስ ይበለው። ጆዳ ኪያሎ ሲጊሊ ኮላ ቫዲያ ለሰከለ ቫዲያ ለሰ ላጊ ዴጎላ ባማላ ዲጊሊ ወግላድራ ሴኬሊ ቬደጌሊ ባባባባባባ ሲንካሊ ዲጊሊ ባጋዳጋላ ባራ ባባባ ዲያራ ጀለጌደጌሊ ቦሮብሎ ቦቦ አቡሊ ዲጊሊ ባራ ጋዳጋላ ባራ ባባባባ ዲያራ ጀለጌደጌሊ ቦሮኮሎ ቦቦቦሎ ዴጌሊ ቤሬ ላሞዲ ቢጊሊ ቢዲጊሊ ባባባባ ዶጎሎ ቦጎዶ ቦጎሎ ቦሮ ቦጎሎ ቦቦ ዲያራ ጀለጌደጌሊ ቤሬጌሊ ቤሬጌሊ ቤሬ ናሱ ቡሉ ጂሊ ጊሊ ጊሊ ባራዲያሌ ጀለገደገሌ በረደገሌ በር። በኢየሱስም ጸልየናል። እንዳፋችሁ ቃል ሆነ፣ እንዳፋችሁ ቃል ሆነ፣ እንዳፋችሁ ቃል ሆነ። አሜን አሜን። ኢየሱስ ጌታ ነው።
ወገኖች ልጅ ኃያላን ሰራዊት ሆና ተቆማለች። ምንድናቸው አራቱ ንፋሳት? ትንቢተ ዘካርያስ ቁጥር 5 ምዕራፍ 6 ከኔ ጋር እንደጋገር የነበረው መልአክ ከቁጥር 1 ልጀምር። ተመልሼ ማይኖቼን አነሳው እነሆም አራት ሰረገሎች ከሁለት ተራሮች መካከል ሲወጡ አየሁ። ተራሮቹም የነሐስ ተራራዎች ነበሩ። የፊተኛውም ሰረገላ መጋላን ፈረሶች፣ ሁለተኛውም ሰረገላ ዱሪያ ፈረሶች ነበሩ፣ ሶስተኛውም ሰረገላ አምባላይ ፈረሶች፣ አራተኛውም ሰረገላ ቅጥልጣል ፈረሶች ነበሩ። ከኔ ጋር ይነጋገር ለነበረው መልአክ መልሼ ጌታ ሆይ እነዚህ ምንድናቸው አልኩት። መልአኩ መልሶ እነዚህ ስሙ በምድር ሁሉ ጌታ ፊት ከቆመበት ስፍራ የሚወጡ አራቱ የሰማይ ንፋሳት ናቸው። ምንድናቸው አራቱ የሰማይ? ቀድም ምን አለ? ለአራቱ የሰማይ ንፋሳት ትንቢት ምን በል? ከየት ነው እነኛ አራቱ የሰማይ ንፋሳት የሚወጡት? የምድር ጌታ ምን ካለበት? ከቆመበት ስፍራ። የእግዚአብሔር ልጅ ኢየሱስ ክርስቶስ እግር የሚቆምበት ስፍራ ሁሉ ንፋሳት ይለቀቁ። አሁን ከዙፋኑ የሚወጣ ንፋስ በቤተ ክርስቲያን ላይ እፍ ይበልባት። ታላቅ ሰራዊት ይነሳ! ታላቅ ሰራዊት ይነሳ! ታላቅ ሰራዊት ይነሳ! ከሱ የሚወጣ ንፋስ ያስፈልጋታል። ከሱ የሚወጣ ንፋስ ያስፈልጋታል። ሬዲ ናችሁ? እርግማን ይሰበራል። አጋንንት እየጮህ ይሄዳል። ከምድሪቱ ኃይሏን ትሰጣለች። በረከት ይለቀቃል። ማታ ሰምታል አይደለ? ጌታ በስንት ምንጭ ነው የሚባርክ? በሁለት ምንጭ፣ በላይኛው በታችኛው ይባርካል። አሜን። እጃችሁን አንሱ። ጸልዩ ለቤተ ክርስቲያን። ለቤተ ክርስቲያን ጸልዩ፣ ጸልዩ። እግዚአብሔር ወይ እስትንፋስ፣ እስትንፋስ ይግባባቸው። እስትንፋስ ይግባ፣ እስትንፋስ ይግባባቸው። እስትንፋስ ይግባባቸው። እስትንፋስ ይግባባቸው። እስትንፋስ፣ እስትንፋስ ይግባባቸው። ጃዱ ጉዱጉ ማጉዱጉሉ ሩጉሉ ቡጉሉ ቡድሮቦ ቼሌጌዴ ጉሉጉሩ ላፌደገሌ ቡጉሩ ቡጉሉ ቡድሮቦ ቼሌጌዴ ጉሉ Madagalagaragalabasurugulubu, Gulubudrubuji, Gedigili, Bagalagalabaragalabaragulubu, Sopere Bedegele, Baragalabaragalabaragulubu, Vilabaraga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 labarag
I fene mele bede gele barabadi araba kalabade gele barakele bede gele barabadi alabach. I bama du golobo kolobo drobo chele gede gele bere bede gele bere bede. Nashuda ba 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 sule bere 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 alaba ba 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 di araba chole gede gele. Liko de gele bere bere gele bere bere gele bere bere gele bere raba di araba jolo goro bokolo modro bojili gele begele barra di alaba jolo goro ba amadu gulo bokolo modro bojili gele gele barra ba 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 di araba jele gele gele bere bere gele bere bere gele bere amada gala barra kalama du gulo bokolo modro bojili gele begele barra. Hallelujah. በናዝሬቱ ጌታ በኢየሱስ የምድር ጌታ ከመሆን ከኢየሱስ ክርስቶስ ዙፋን የሚወጣ ንፋስ በሰሜኑ ምድር መንፈሴን አሳረፉ እንዳለ ቃል
በኢየሱስ ስም በኢትዮጵያ ምድር በሰሜን ላይ መንፈስ ይረፍ። አሜን። በደቡብ ላይ መንፈስ ይረፍ። አሜን። በምስራቅ ላይ መንፈስ ይረፍ። አሜን። በምዕራብ ላይ መንፈስ ይረፍ። አሜን። ጌታ ሆይ በምዕራብ ሪቫይቫል አስነሳለሁ እንዳልክ በጌታ በኢየሱስ ስም የሚፈጠር ሪቫይቫል በምዕራብ ይነሳ። አሜን። ጌታ ሆይ በመሃል አዳዲስ እንቅስቃሴ ጀምራለሁ እንዳልክ በምድሪቱ መካከለኛ አዲስ እንቅስቃሴ አዲስ ንፋስ ይለቀቅ። አሜን። ባዳጋዳጋሱ ላፓባባባስ ምድሪቱን የሚሸፍር ሪቫይቫል ይነሳ። አሜን። ጦርነት ባለበት በዚያን እኔ ሪቫይቫሉን በዚያ መካከለ አመት አለው እሳቴ ነጥላለው ብለህናል። ጌታ ወይ በኢየሱስ ስም አሁን እሳቴ ይውደቅ። አሁን ሰዓት ይውደቅ። አሜን። የህዝብ ልብ መልስ። አሜን። ጌታ ወይ መካነ ኢየሱስ ውስጥ አባቶች በኦሮምኛ ኮታ ያጎፍታ በሜጋፎን ከተማ ውስጥ ሲጸልዩ በመንፈስ በእውነት አይቻለውና ይጨምር። አሜን። መካነ ኢየሱስን ካለችበት ሁኔታ በመራብ ቀስቀስ።